بس مآب وولد ومنفس قدوس አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዢ። እንደምን ከረማችሁ የኢትዮጵያ የዓለም ብርሃን ቤተሰቦቼ? እንደምን ከረምክ ወንድሜ ብሩክ? ለእህት ለወንድሞቼ ያስተምራል ካልክ ይህንንም እንድታስተላልፍልኝ ነው። ሌላው ምስክርነቴ ሰኔ 1፣ ሰኔ 2፣ ሰኔ 3፣ ሰኔ 4 ተመሳሳይ ተቀራራቢ አንድ አይነት እልምስ ያየሁትን ለእህት ለወንድሞቼ ያስተምራል ብለህ የምታየው ከሆነ እንድታስተላልፍልኝ ነው። ምስክርነቴ ምንድን ነው? ህልሜ ሰኔ 1 በአንድ ቤት ውስጥ የጽዋ እህት ወንድሞቻችን የኢትዮጵያ የዓለም ብርሃን ቤተሰቦች ሆነን አንድ ቤት ውስጥ የተወሰኑ ሰዎች ሆነን አንድ ቤት ውስጥ ተቀምጠናል። የጸሎት ሰዓት ደረሰ። ተደስ ጸሎት ለጸሎት እንግባ እያል ከአንዱ ከወንድሜ ጋር ቁጭ ብለን እየተነጋገርን እያለ ግማሹ ተኝተው የጸሎት ሰዓት ያልፋል። የጸሎት ሰዓት ሲያልፍ አውሬ በሩን ይከፍትና ወደ ቤት የሚገባ ይመስለኛል። ከዛ ያንን አውሬ ያንን ጅብ የሆነ ነገር አነሳና ወረውርበትና ያ አውሬ ይወጣል ከቤት ውስጥ። ከዛ ይኸው ጸሎታችንን በማሳለፋችን ነው ይሄ ጅብ የገባው፣ ጸሎታችንን በማሳለፋችን ነው ይሄ ጅብ የገባው፣ ሻማችንን እናብራና ወደ ጸሎት ቤት እንግባ ስልክ ነው ረፈደ። ይኸው ዛሬ በቃ በጣም ጸሎታችን ስላለፈ ነው ይሄ አውሬ የገባው። እንዴት ይሄ አውሬ ሊገባ ቻለ? ለውና ያንን ወንድም ቤት እንነሳና እነኛንም የተኙትን እናስነሳቸውና ወደ ሆነ ቤተ ክርስቲያን እንሄዳለን። ያ ቤተ ክርስቲያን የሰማዕቷ ቅድስት አርሴማ ቤተ ክርስቲያን ይመስለኛል። እዛ ቤተ ክርስቲያን ውስጥ ሄደን ቆመን ወሬ እናወራለን። ቆመን የሆነ ወሬ እየተነጋገርን እያለ አሁንም እዛው ጋር ቀን ነው። ቀንም ያ የጸሎት ሰዓት ሳንገባ ወደ ባህት ሳንገባ የዛ የቤተ ክርስቲያኑ አላፊ ይመጣና እንደ ሰንበት ተማሪ ተቆጣጣሪ ነገር ይመስለኛል እዛ አርሴማ ግቢ ውስጥ፣ እናንተ ለምንድን ነው የምትቆሙት? ወደ ባህት አትገቡም? ለምንድን ነው የምትቆሙት? የጸሎት ሰዓት ረፈደ አይደለ? ወደ ባህት አትገቡም ይለናል። እኛ ፀሐይ ላይ ቆመናል ውጪ። እንግዲህ ቀን ነው ይሄ፣ ያ ሌሊት ነው። እና ወደ ባህት ግቡ ሲል ግር እንልና ወደ ባህት ምንገባ ይመስለኛል። ለምንድነው ወደ በዓት ትማገቡት ብሎ ነው የተቆጣው። ጸሎት ሰዓት ረፈደ አይደል ብሎ ነው የተቆጣው። እዚህ ጋር እንግዲህ ቀን ነው። ከዛ ራሴን የሆነ ሰፊ ግቢ ውስጥ አገኛለሁ። እዛ በዓት ውስጥ ሳይሆን የሆነ ሰፊ ግቢ ውስጥ ራሴን አገኛለሁ። ከዛ ራሴን ሳገኝ የሆነ የማውቃት የእኛ ቤተሰብ የሆነች የኢትዮጵያ የዓለም ብርሃን ቤተሰብ የሆነች እናት ልጅ አዝላ ልብስ ታጥባለች። ልጅ አዝላ ልብስ ስታጥብ አንዱ ወንድሜ ደግሞ አጠገቧ ቁጭ ብሎ አንድ ባልዲ የተቦካ አባሻ ይሰራል። አባሻ ማለት ይሄ በጣም ትንንሽ በሹካ በማንኪያ እየተነቀሰ የምትሰራ ትንንሽ አባሻ የምትባል በአገልግል ውስጥ የምትደረግ ነገር ነች ለስንቅ። እሷን ያችን አባሻ ይሰራል። ከዛ ይሄ ሁሉ አባሻ ምንድን ነው ብዬ ስላት ያችን እናት ለስንቅ ነው ትለኛለች። ወዴ ልትሄጂ ነው ስላት ትክስ ብላለች። ያቺ እናት እዝን ብላለች፣ ልብሱን እያጠበች ትክስ ብላለች። ቀና ብዬ ያንን የሚረዳትን ወንድማችንን እሱም ቤተሰብ ነው የጽዋ ወንድማችን ነው። እሱም ቀና ብዬ ሳየው ጸጉሩ እንደ ፍሪዝ ማለት ነው ወደ ላይ ጭብረስ ብሎ አድጎበታል። በጣም አድጎበታል። በቃ የወንድ ልጅ ጸጉር እንደዚህ ያድጋል በማይባል ወደ ሰማይ ወደ እንደ ፍሪዝ ማለት ነው ይሆንበት እንዴ አንተ ደግሞ የኢትዮጵያ የዓለም ብርሃን ቤተሰብ ፍሪጅ ያሳድጋል እንደዚህ ጸጉር ክንዲ ተጨምሮ በሊድና ተስተካከል፣ በሊድና ተስተካከል። ይሄማ የእኛ ቤተሰብ ሆኖማ ጸጉር እንደዚህ ማጨምረርማ የለብን፣ ሂድና ተስተካከልን። እና ለዛች ለሴት አባሻ እየሰራላት እየረዳት ነበረ። ይሄንን እኔ እረዳታለሁ፣ ሂድና አንተ ተስተካከልለው እና ያንን ወንድማችንን ጸጉሩ እንዲስተካከል እለከውና እሷ ጋር ቁጭ ብዬ እሷን ያንን አባሻ እየሰራውላት ሳናግራት በጣም አዝናለች። ውስጧ ዝን ብሏል። ያችን ልጅ ያዘለች እናት ይሄን ልብስ እኮ ቶሎ ቶሎ አጥቤ ካልደረቀ መጪው ክረምት ነው፣ ክረምት ደግሞ ልብስ አይደርቅም ትለኛለች።
ከዛ እሺ ጥሩ ነው እውነትሽ ነው ይያልኳት ያን ልብስ ያጠበች ለይ ደግሞ አባሻውን እየረዳዋት ይያለ አቺ ወደ ወገል ቃል አሰባሽብን ትለኛለች ምን እላታለሁ ስደታችሁ በክረምት እንዳይሆን ትጉና ጸልዩ የተባለው ላልሰባሽም ትለኛለች አዎ ስደታችሁማ በክረምት እንዳይሆን ትጉና ጸልዩ ተብሏል እና መጸለይ አለብን አይ እኛ እኮ ጸሎት ላይ ደክመናል በጸሎት ስለደከመን እኛው ጊዜውን ያራቅነው እኛውን ትለኛለች ያቺ ሴት ማለት ነው ከዛው ደክመናል በጣም አዎ ጸሎት ሰዓት እያሳለፍን ነው አዎ ደክመናል እላታለሁ በልቤ ውስጥ ማለት ነው ከዛ እንደዛው ልብሱን እያጠበች እያለ ይነቃነቃል መሬቱ ይነቃነቃል እንዴ ምንድነው መሬቱ ቢነቃነቀው ብዬ ስላት ከስር እኮ ውሃ ነው ትለያለች እንዴ ከስር ውሃ ነው ማለት ምንድነው እሱ ከስር ከዚህ ከመሬቱ ስር ውሃ አለ እንዴ እላታለሁ አዎ ከስር ውሃ ነው ይሄ ከላይ ያለው አርባታ ነው ከስር ውሃ ነው ትለያለች ከዛ እሷ እንደዛ ስትለኝ መርከቧ በልቤ ትዝ ትለያለች በዛ በልቤ ውስጥ እያለሁ መርከቧን አስታውሳለሁ እንዴ ይሄ ግቢ የመርከቡ ምሳሌ ነው ማለት ነው መርከቧ ላይ ነው ያለነው ማለት ነው እላለሁ ከዛ እንደዛው እያለሁ ያቺ መርከቧን ሳስባት የሆዱ ትልቅ አባት ሙሉ ልብስ ለብሰው ኮፍያቸውም ልብሳቸውም አንድ አይነት የለበሱ ሙሉ ልብስ የለበሱ አባት ትልቅ አባት ይመጡና ፈረሶች እየነዱ ይመጣሉ ብዙ ፈረሶች እየነዱ ሲመጡ ግቢ ውስጥ ሰው ይፈልጋሉ ሰው ነው የሚፈልጉት የሉም እንዴ የት ሄዱ እና ከሌ የት ሄዱ እና ከሌ የት ሄዱ ይሉና ሰው አየት አየት ያደርጋሉ ግቢው በጣም ሰፊ ነው ግቢ ውስጥ ግን ብዙ ሰው የለም ፈረስ ይዘው ነው የመጡት እያባት ከዛ እያዳት ማለት ነው ቀና ብላ ያቺ ሴት ለዛ ለጠየቋት ሰውዬ መልስ ለመስጠት ታፍርና ታለቅሳለች ያቺ ሴት ማለት ነው እኔ ደግሞ ቀና ብዬ አዎ የሉም ብዙ ሰው የለም እላቸዋለሁ እያዳባት ማለት ነው እሷ ደግሞ ወደ ታይ ጎበስ ስትልና ታለቅሳለች እና ከዛ እዚህ ጋር ነው የነቃሁት እህት ወንድሞቼ ይሄ ህልም ራሳችንን እንድናይ ነው እኔ ያው በራሴ ለምን ህልሙን ራሷ ትፈተዋለች እንዳትሉኝና ይሄ ህልም መጸለይ እንዳለብን ይሄ ጊዜ አጠገባችን ደርሷል እኛ ደክመናል እኛ ስል ራሴ በጣም ስለደከምኩ እህት ወንድሞቼ ስንነጋገር ሁሉም ደክመናል አዎ የጸሎት ሰዓት ላይ ስለደከም ስለምንነጋገር ነው የበረቱትን ብርቶቹን እናንተ ሰዓታችሁን ማታጎድሉትን በትክክል ምጸልይትን አይደለም እዚህ ጋር እያካተትኩ ያለሁት በአሁን ሰዓት በጣም ደክመናል ጊዜው አጠገባችን ከዚህ ህልም የተረዳሁት 4 ቀን ሙሉ ጸልዩ ነው በሁለትም እንደዚሁ በሶስትም እንደዚሁ በቃ በተመሳሳይ ያለው ህልም ነው ማየው እዚህ ጋር ላረስብባችሁ ጸልዩ ነው ጸልዩ ጸልዩ ቅዱሳን ያለቅሳሉ ጸልዩ ጊዜው የረዘመው በእኛ ነው ጊዜው የረዘመው በእኛ ነው በሰኔ 4ም እንደዚሁ በልቤ ውስጥ በህልቤ ውስጥ ይመጣና ያ ጊዜ ለተመረጡት ሰዎች ብሎ ያጥር ነበረ ያ ጊዜ ለተመረጡት ሰዎች ብሎ ያጥር ነበረ ምን ድምጽ ሰማለሁኝ በህልቤ ውስጥ ወዬ ማለት ነው ለሊት በእንቅልፌ ውስጥ ወዬ ከዛ የሆነ ደውል ነገር እየደወሉ የሆኑ ካህን ደውል እየደወሩ ተነሱ ለጸሎት እያሉ ካህናት ልክ ተነሱ ለጸሎት እንደሚባሉ ተነሱ ለጸሎት እያሉ ካህናት ደውል ሲደውሉ ከሰኔ 1 እስከ ሰኔ 4 ጸልዩ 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 ነው እህት ወንድሞቼ ብንጸልይ ብናለቅስ እቺ ጊዜዋ እንደምታጥርልን ጊዜዋ እንደደረሰ በዛ በመርከብ ውስጥ እንግዲህ እንደኛ ፈረሶች ይዘው የመጡት አባት ማን እንደሆኑ ራሳችሁ መገመት ትችላላችሁ ሲመጡ እንግዲህ ብዙዎቻችን በመርከብ ውስጥ ንጹህ ሆነን አልተገኘንም የሚተርፍ ዘር
የታሰበው ዘር ቢተርፍ ዘር የተባለው ካልተረፈ ደግሞ ጊዜ ወደ ቢረዝም በፋሲካ ጾም ውስጥ በፊት ቅዳሴ ላይ የወንጌል ቃል ሁላችንም እናስታውስ። እኔ እንኳን ሙሉን ማለት እንዲማስታውስ መናገር አልችልም። በእኔ አንደበትም በነገርም የለበትም። በዚያን ዘመን በዛን በጭንቅ ዘመን ጭንቅ በጭንቅ ላይ ምጥ በምጥ ላይ በሆነበት ጊዜ ክርስቲያን ይገፋል፣ ክርስቲያን ይታረዳል፣ ይገርፏቸዋል፣ ይገሏቸዋል። ያን ጊዜ ጸንታችሁ በእምነታችሁ እንዳያስቷችሁ ጸንታችሁ ቁሙ። ያቺ ጊዜ ለተመረጡት ሰዎች ብላ ጊዜዋ አታጥር ለተመረጡት ሰዎች ብላ ተብሎ ለተመረጡ ሰዎች ተብሎ እዚህ ጋር ደግሞ ጊዜዋ ባታጥር የሰው ዘር በምድር ላይ አይተርፍም ነበረ። በቅዳሴ ላይ ነው ይሄ ቃል የሚነገረው። የሰው ዘር አይተርፍም ነበረ ለተመረጡት ሰዎች ተብላ ጊዜዋ ባታጥር። እኛ ታዲያ ከተመረጡት ጎራ ተሰልፈን ይኸው እየተኛን ነው። ከተመረጡት ጎራ ተሰልፈን ለወገን እያለቀስን አይደለም። ከተመረጡት ጎን ተሰልፈን ጊዜውን አሳጥርልን ብለን እያዘንን እያለቀስን አይደለም። ጭራሹኑ የቆሙልን ቅዱሳኖች እያስለቀስናቸው ነው። እንበርታ። ኢትዮጵያ ለምራን እህት ወንድሞቻችን፣ ለራሳችን አይደለም ሌሎችንም ማትረፍ እንችላለን። ቃል ኪዳን ተሰጥቶናል። ስለ ጥቂቶቹ ስለተመረጡት ብለው በበረሃ ስለተገፉት እውነትን ይዘው ስለተሰደዱት ብለው እኛም ከነሱ ጎን ድምጻቸውን ሰምተን ብናለቅስ ብንሰለፍ ከነሱ ጎን ብንቆም ሰዓታችንን አክብረን በቀንም ወደ ባታችሁ ግቡና አልቅሱ፣ ጸልዩ ነው። በሌሊትም ሰዓታችሁን አታሳልፉ፣ ጸልዩ ነው። የአውሬ የገባው ስንተኛ እንግዲህ ድንገት አውሬው ገብቶ አብሮ ጠርጎን እንዳይሄድ። እንዲሁም በዚህ በአራቱ ቀን በሰኔ ከአንድ እስከ አራት ኃይለኛ ጎርፍ ወደ ከተማ ሲገባ፣ ኃይለኛ ጥቁር ዝናብ ወደ ከተማ ሲገባ፣ እንዲሁም መንገዶች እየተደረማመሱ ተራራ እየተደረማመሰ ጉዞ ወደ አዲስ አበባ ነው። ጉዞ አሁን ወደ አዲስ አበባ ነው። ተረኛ አዲስ አበባ ነው። ጉዞ ወደ አዲስ አበባ ነው እያሉ ሲጓዙ በጣም አስጨናቂ ጊዜ፣ በጣም ማዕበል ወደ ከተማ እየገባ፣ ጥቁር ዝናብ ወደ ከተማ እየገባ ከዚህ የኢትዮጵያ ዓለም ብርሃንን ደግሞ ትተው የወጡ ሰዎች ያ ዝናብ ሲመጣ ወደ እናንተ ቤት አስገቡ ያስጠልሉኝ እያሉ ሲጠሩን፣ ስትጠራኝ አንድ ሴት እኔ ወደ ቤቴ ስሮጥ ያቺ ሴት ስትጠራኝ ስታናግረኝ እንኳን አፏ ይተሳሰራል። ምንም እንደምትለኝ አይገባኝም። ስሮጥ እኔ ፊቴን እንኳን ወደ እሷ አልመልስም ማለት ነው። ያ ዝናብ ሲመጣ ወደ ቤቴ ስሮጥ ምን በልቤ ይመጣል? አንቺ የኢትዮጵያ ዓለም ብርሃን ትተሽ የወጣሽ ነሽ። እኔ አሁን ፊቴን በዚህ ሰዓት ፊቴን ወደ አንቺ መልሼ አንቺን ባናገርሽ አንቺን ባዳምጥሽ እንደ ጨዋ ሐውልት መሆን ነው እልና ያ የጨዋ ሐውልት የሆነችዋን ታሪክ በልቤ ያመጣብኝና በጣም ያስጨንቅ ማዕበል እየመጣ እንዳለ መንቃት እንዳለብን መጸለይ እንዳለብን ማልቀስ እንዳለብን መማፀን እንዳለብን እንደዛ አይነት ህልሞች በተደጋጋሚ ስለማይ ነው በልቤ እና ስለተጨነኩኝ እንድናለቅስ ወደ እግዚአብሔር እንድንማፀን እንድንነቃቃ ነው። ያው ድምፄ ጉፋን ስለያዘኝ ነው አስተላልፋለሁ ያልኩት በሰኔ አምስት ነበረ። ሳይነስም አለብኝ አንድ ላይ ጉፋን ያዘኝ እና ለተወሰኑ ቀናቶች ይሄንን ድምፅ እንኳን እንዳልክ ፈተና ያ ጠላት እንዳልክ መንገድ ላይ እያሴረብኝ ማለት እሱ እንግዲህ አይወድምና እንዲህ መልካም ነገር እንዳንበረታ እንዳንጸልይ አይወድምና ጉፋን ስለያዘኝ ነው። እንግዲህ በትህትና አዳምጡና እግዚአብሔር በፈቀደ ቅዱሳን በፈቀዱልን በርትተን ከእውነተኞቹ ጎን እግዚአብሔር መርጦ እሱ እኮ መርጦ ከእውነተኞቹ መንገድ በእውነተኞቹ ጎን አቁሞናልና ይሰማናል። ትናንት የሚናገረው አምላክ የአብርሃም አምላክ የቅዱሳን አምላክ የሐዋርያት አምላክ ጥንት አብርሃምን ያናገረ ጥንት ኤልያስን ኤልሳን ያናገረ እግዚአብሔር ዛሬም በበረሃ ንጹሐኖቹን ዛሬ እኛ ኃጢአተኞቹን በባቶንን ስንለምነው እያናገረን
ይኸው እየተገለጠልኝ እያናገረን ይገኛል። እግዚአብሔር ሩቅ አይደለም፣ አጠገባችን ነው። እኛ ግን እያሳዘን ነው፣ ጊዜውን እያስረዘምን ነው። ለጥቂቶቹ ሰብሎ ያቺ ቀን ታጥር ነበር ተብሏል። እቺ ቀን እንድታጥርልን እርስ በርሳችን እየተነቃቃን እንጸልይ። ላለፈው እግዚአብሔርን ላሳዘን ነው። እቺ ቀን ያስረዘምነው እኛ ነን። አመት በአመት ላይ እየጨመርነው እኛ ነን እና ልዑል እግዚአብሔር እንዲታረቀን፣ እንዲያዝንልን፣ ጊዜው እንዲያጥርልን ስለ ድንግል ማርያም እናቱ ብሎ እንዲራራልን እኛም በመልካም እየጸለይን እያለቀስን ወደ እግዚአብሔር ተማጥነን ሰዓታችን እያከበር እንድንጸልይ ቅዱሳን ይርዱን፣ ድንግል ማርያም ትርዳን። ይሄንን ለማስተላለፍ ነው። አመሰግናለሁ ስላዳመጣችሁኝ። ከሰማዕቱ ከቅዱስ ጊዮርጊስ ጽዋ ማህበር ካሰላ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የስላሴ ክብራቸው መገለጫና መመስገኛ ምድር አሜን። ኢትዮጵያ ርስተ ድንግል ማርያም አሜን። ኢትዮጵያ የዓለም ብርሃን አሜን። ኢትዮጵያ የዓለም ውገጅ አሜን። የደቂቀ አዳም የሔዋን አምላክ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የአብርሃሙ ስላሴ ይክበር ይመስገን። እናታችን ቅድስት ድንግል ማርያም በሰማይም ንግሥት በምድርም ንግሥት ነችና፣ እናታችን ጽዮን ማርያም ሆይ ስሟ ከዓለም አጽናፍ እስከ ዓለም አጽናፍ በፍጥረት አንደበት ስሟ የተመሰገነ የተቀደሰ ይሁን አሜን። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱሳን ሐዋርያት፣ ነቢያት፣ ጻድቃን፣ ሰማዕታት እንደየክብራቸው ስማቸው ይክበር ይመስገን። ኢትዮጵያ የዓለም ብርሃን ቤተሰብ ነኝ። ወልደ አማኑኤል እባላለሁ። እነሆ ሁለት ህልሞችን አካፍላችሁ ዘንድ የእግዚአብሔር ፈቃድ ይሁንልኝ አሜን። ህልሙም እንደዚህ ነው። ሰፈሬ የተባበሩት ነው። ከተባበሩት ወደ ፓፒረስ በሳይክል እሄዳለሁ። በሳይክል ከሄድኩ በኋላ ሳይክሌን ሌባ ይወስድብኛል። ሌባ ሲወስዱብኝ ከወሰዷት በኋላ ሌባ ወሰደብህ፣ ሌባ ወሰደብህ ይሉኛል። ፓፒረስ አካባቢ ነው ያቆምኳት እና ልክ እንደዛ የሚሉ ልጆች ከኮረቸራው ላይ ከመቀመጫው ላይ ጨርቅ አለ። ያንን ጨርቅ የሆነች ትንሽ በግ አልብሰዋት፣ ያችን አልብሰው ትሄዳለች። ሙሉ ለሙሉ አልብሰዋት ያችን እየሮጡ ሌባ ወሰደብህ ስላሉ እየሮጡ ያችን በግ እንደዚህ ጨርቁን ብድግ ሲያደርግ በግ ነች። ከዛ ፊት ለፊት ሳይ ሳይክሊን ይዘዋት እየሮጡ ነው። ከዛ ሳይክሊን ሩጬ ቀማቸዋለሁ። ከቀማቸው በኋላ ጎማው ቡኮ ይሆንብኛል። ወደ ጎማው ወደ ሽቦነትም ይቀየራል። ከዛ በሳይክል መሄድ አልችልም፣ ይነፋልኝም የለም። በቃ በባጃጅ ሊሄድ እንጂ ብዬ ስል አጋጣሚ ጦርነት ይነሳል። ከፓፒረስ ወደዛ ጦርነት ይነሳል፣ ወደ ምስራቅ አካባቢ። እዛ ጦርነት ሲነሳ ባጃጆች በመሮጥና በመገልበጥ ላይ ነው። መኪኖችም እንደዛ ነው የሚሮጡት እና አይጭኑኝም። የተባበሩት ስል አይጭኑኝም። ከዛ እንደዛ እያልኩ እያለሁ ወደ ምስራቅ እሄዳለሁ። አልጭነኝ ሲሉ ወደ ምስራቅ እሄዳለሁ። አካባቢ ጠፋብኝ። የተባበሩት ነው ምለው። ከዛ ወደ ምስራቅ እየሄድኩ እያለ የሆነ የገበሬዎች ድንች የሚቆፍሩ ገበሬዎች ወንዝ ውስጥ ያሉ ይመስሉኛል። ከዛ ወንዝ ውስጥ አካባቢ ከላይ የሆነ ምግብ የተዘጋጀ ይመስለኛል። እዛ ምግቡ ላይ እኔ እገባለሁ። ገብቼ በአራቱም ማዕዘን ምግብ ተዘጋጅቷል እና ወደ ምስራቅ ሲሄድ ፊት ለፊት ሲሄድ ወደ ምስራቅ ሲሄድ ይህን ምግብማ አቋርጬው አልሄድም እላለሁ። በቀኝም በግራም ወደ ኋላም ሲሄድ ይህን ምግብማ አቋርጬዋማ አልሄድም፣ ይህን ምግብማ አቋርጬው አልሄድም እላለሁ። ከዛ መጨረሻ ላይ ከዛ እንዴት እንደወጣ አላቅም፣ ልክ ወደ ምስራቅ ነው የምሄደው። እንደዛም እየሆንኩ አካባቢ ጠፍቶብኝ የተባበሩት ነው ምለው። መጨረሻ ኃይለኛ ጦርነት ተነስቶ እጅግ በቃ ከባድ ጦርነት ተነስቶ አሁን የጨለማው ገዢዎች ወታደሮች በሰልፍ በምድር ላይ ማለት ነው ሞልተዋት፣ ትንሽ የለ ትልቅ የለ አዛውንት የለ ሰው የተባለ ሁሉ ይገላሉ። ትምህርት ቤት እንደ ሰልፍ ተሰልፈው ማለት ትምህርት ቤት እንደምንሰለፍ ሰው ትምህርት ቤት ህጻናቶች ሰልፍ አይሰለፉም። ልክ እንደዛ ሁሉ ምድርን ሞልተው በሰልፍ ምድርን ሁሉ ያገኙትን ሰው በቃ ይገላሉ በጥይት። ከዛ እኛ ወደ እነሱ እየሄድን ነው፣ እነሱም ወደ እኛ እየመጡ ነው። አጋጣሚ አራት ልጆች ተቀላቅለውኛል።
እነዛ ልጆች የለበሱት ልብስ ብሩህ የተለያየ ከለር ነው የለበሱት ከጥቁር ውጭ እና እኔ በመሀል ነው ያለሁት። አራት ልጆች ናቸው ከኔ የተቀላቀሉት። ከዛ መጨረሻ ላይ እነሱ ወደኛ ወደፊት ለፊት ይመጣሉ፣ እኛም ወደ እነሱ ይር ነው። ከዛ እኔ አማትባለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን እልና ኢትዮጵያ የስላሴ የክብራቸው መገለጫና መመስገኛ ምድር ስል ሰዎች ልክ እንደ ጨፌ ምድር ላይ ይወድቃሉ። ወድቀው ይፍተረተራሉ። እጅግ በቃ ፍትርትርትርትርትር ነው ባይብሬት እንደያዛቸው ወይም ደግሞ ኤሌክትሪክ እንደያዘው ሰው በቃ ምድር ላይ ነው በቃ እርግፍግፍግፍግፍግፍ የሚሉት አጋንንት እንዳለበት በቃ ሁሉም ሰው ወድቆ ይፋትራል፣ ይንቀጠቀጣል። እዛ መጨረሻ ላይ እኔ እንደዛ ብዬ የቃል ኪዳኑን ቃል ኢትዮጵያ የስላሴ ክብራቸው መገለጫ መመስገኛ ስል ነው ያ ነው ስል ነው ልክ መውደቅ የጀመሩ መፍተርተር የጀመሩ። ከዛ በመሀላቸው ኢትዮጵያ የስላሴ ክብራቸው መገለጫ መመስገኛ ብዬ አይደል እንደዛ ያልኩ። ከዛ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ ብዬ በመሀላቸው ሰንጥቀን ሄድን ከሰዎች። እኛንም አልገደሉንም፣ ምንም አላረጉንም። ራሳቸው በሞት በቃ ፍትርትር እያሉ ነው ጭራሽ እኛ ልመቱ ቀርቶ እዛ ልክ በመሀላቸው ሰንጥቀን 100 ሜትር ያክል ወደ ኋላ እኔ ነኝ አንገቴን ዞር ብዬ ወደ ኋላ ስመለከት የሰው ዝርያት ሰው የሚባል ነገር በምድር ላይ የለም። እነዛ ልጆችም ድንገት የተቀላቀሉ ልጆች አራት ልጆች ከእኔ ተነጥለዋል። እንዴት እንደተነጠሉኝም አላቅም። ከዛ ወደ ምስራቅ ነው የሚሄደው አሁንም የተባበረው ትላለሁ። ከዛ ወደ ምስራቅ እየሄድኩ እያለ እጅግ ውብ የሆነች ቤተ ክርስቲያን ተራራዋ እጅግ ትልቅ የተራራ ላይ የምታምር ቤተ ክርስቲያን ሰዎች ይሰራሉ። በጣም እጅግ የምታምር ቤተ ክርስቲያን ነች፣ ሰዎች ይሰሯታል። እና ተደምሜ ነው ቁሜ ነው ማየው፣ አካባቢ ጠፍቶብኛል። እኔም ብቻዬን ቁሜ ወደ ምስራቅ ስመለከት ያን ልክ እዛችን ቤተ ክርስቲያን ተራራዋ ላይ ቤተ ክርስቲያን የሚሰሯት ሰዎች ኤክስካቫተር፣ ሎደር፣ ባይብሬት በቃ ዝም ብሎ አርማታ ምናምን ሁሉም ሰው እየሰራ ነው እየሰሩ እያለ እኔ ከዛ ትኩር ብዬ ቆሜ እያየሁ ወደ ምስራቅ እያየሁ ቤተ ክርስቲያኗ ተገርሜ እያየሁ እያለ ከዛች ቤተ ክርስቲያን ላይ አንድ ሴት ትመጣለች። ወደ ቤቷ ስትሄድ ወደ እኔ ነው የምትመጣው። መስቀለኛ ለብሳ ነው የምትመጣው፣ ነጭ በነጭ ለብሳ መስቀለኛ ለብሳ ነው የምትመጣው። እናቴ ይሄ ቤተ ክርስቲያን ማን ነው ስላት የእመቤታችን ቤተ ክርስቲያን ነው ትለኛለች። የእመቤታችን ቤተ ክርስቲያን ነው ትለኛለች። ከዛ ተገርሜ እያየሁ ለዛም ሆኖ የተባበሩት እያልኩ ወደ ቤቴ ጠፍቶብኝ አካባቢ ሄድኩ። ከህልሜ ነቃለሁ። አንደኛው ህልሜ ይሄ ነው። ይሄ እግዚአብሔር አምላክ የቃል ኪዳኑ ቃል ኃይል ምን ያህል እንደሆነ ነው እግዚአብሔር አስረግጦ የነገረኝ። እግዚአብሔር ይመስገን፣ እኔ እንኳ ጥርጣሬ የለብኝም በቃል ኪዳኑ ቃል እጅግ አምናለሁ። እግዚአብሔር ይመስገን ይህን አስረግጦ ነገረኝ። በማህተም እውነተኛ አድርጎ ነው የነገረኝ። ለሚያምን ሰውም ለሌሎችም እግዚአብሔር የነገረው ነው። እግዚአብሔር ይመስገን። አንደኛው ህልሜ ይሄ ነው። ሁለተኛው ህልሜ ደግሞ እግዚአብሔርን በጸሎት ጠየቅኩት። በፊት ወደ ገዳማ ትሄድ ነበረ የሊቀ ሊቃውንት አለቃ እያሌውን ውግዘት ከመስማቴ በፊት ይሄድ ነበር ወደ ገዳማት፣ ቅዳሴ አስቀድስ ነበር፣ በልማድ ነበር የምመላለሰው እና እሄዳለሁ እና በዓል ሲሆን የተለያየ ነገር ሲሆን ሄጅ ዛት በቃ እዛ ሁኜ ነው አሳልፌው መጣ እና አሁንን የዛን ሌሊት በጸሎት እግዚአብሔርን ጠየቁት። እግዚአብሔር አምላክ ድሮ ወደ ገዳማት ወደ ቅዳሴ ይሄድ ነበር፣ እውነተኞች ሊቀ ሊቃውንት አለቃ እያሌው አውግዘዋል እና እግዚአብሔር አምላክ አንተ የመረጥካቸውን እያከበርካቸውን እውነተኞች እስከሚመጡ በምንድን ነው ምጽናን ነው ብዬ እውነተኛ ጸሎት አድርጌ እግዚአብሔርን ለመንኩት። ራእይ ነው ህልም ነው አይኔ የሚያያን እውነት ለሚያምን ሰው ነው የምነግረው። እግዚአብሔር ምስክሬ ነው። ለሚያምን ሰው ነው። ለሚያምን ያሾፋል፣ ያፌዛል። እንደዛ ብዬው እግዚአብሔር አምላኬን ጠይቄው እውነተኛ ጸሎት አድርጌ ከልቤ መጽናኛ አጥቼ እኛ ያው እግዚአብሔር ባሮችን አስነስቶ እየመከረን እየገሰጠን ነው። ያው ግን ሰው ስጋ ለባሽ ደካማ ስለሆንኩ ጥያቄ ጠየቅኩ። ይቅር በለኝ መድኃኔዓለም ግን
በእርግጥ እግዚአብሔር አምላክ አባቶቻችን ነግረውናል፣ ጠይቁ ይሰማችኋን፣ ጠይቁ በጸሎት ጠይቁ ከልብ ስላሉ እግዚአብሔር ያው ጠየቅሁ። እኔም ጠይቄ ተኛው። እውነተኞችን እስከምታመጣቸው ድረስ በምንድን ነው የምጥናናው ስል እግዚአብሔር ምስክሬ ነው። የሆነ ድንግዝግዝ ያለ ነገር ነው። ይህን ቃል ስጠቀም ግን ይቅር ይበለኝ መድኃኒዓለም። ድንግዝግዝ ያለ ጠቆር ያለ እንደ ዳመና አይነት በፊቴ ይመጣል። በዛ መሀል አንድ ሴት መሀል ላይ በዳር ወጣት፣ በዳርም ወጣት፣ በግራ በቀኝ በዳርና በዳር ወጣት፣ በመሀል ላይ አንድ ሴት አለች እና እኔ በህልሜ ይህን ይመስለኛል ይነግረኛል። እመቤታችን ቅድስት ድንግል ማርያም፣ ቅዱስ ሚካኤል፣ ቅዱስ ገብርኤል ናቸው እና ወደ እኔ ይመጣሉ። ሄድ ብለው ወደ እኔ ይመጡና ፊቴ ላይ ይደርሱና ወደ ኋላ ይመለሳሉ። በዛ በጨለማው ውስጥ ይመጣሉ፣ ይሄዳሉ፣ ይመጣሉ፣ ይሄዳሉ። ወደ ሶስት አራት ከተመላለሱ በኋላ ልክ በዛ ቅጥበት የመድኃኔዓለም ስዕል ነው። እጅግ አንጻ በረዶ ወተት ነው የሚመስለው የመድኃኔዓለም ስዕል። ይሄ የሚያማትበው ፊቱ አይታየኝም። ወገብ አካባቢ እንደ ስሉ እንደምናየው እንደዛ ነው የሚታይ እና ራሱ ፊቱ አይታይም። ራሱ ሾህ አክሊሉና ደሙ ነው የሚታይ እና በጣም እጅግ ከህሊና በላይ ከማስበው በላይ ንጹህ እጥጥ ነው የሚመስለው። እብነ በረድ ነው የሚመስለው፣ በረዶ ነው የሚመስለው። ቦገገገገገገገገገገግ ብሎ ወደ እኔ ይመጣል። እንደ ድም ላይት ጥፍት እያለ ወደ ኋላ ይመለሳል። ልክ ቦገገገገገገገግ እያለ ወደ እኔ ይመጣል። ወደ ኋላ ጥፍት እያለ ይሄዳል። ቦገገገገገገግ እያለ ፊቴ ላይ እየደረሰ ወደ አምስት ስድስት ጊዜ አንዱ አይኔ ያያል። ወደ አምስት ስድስት ጊዜ እየመጣ ወደፊት ወደ ኋላ ልክ እኔ ጋር ፊቴ ላይ እየደረሰ እየሄደ እየተመለሰ ቦገገግግ እያለ እንደዛ በመሀል ልክ እንደዛ ካደረገ በኋላ ጥፍት ይላል። ከዛ ከእንቅልፌ እኔም ባንናለው እነሳለሁ። ተነስቼ እግዚአብሔርን አመስግኜ አጽናንቶይ በባዕታችሁ አባቶች እንደነገሩን በባዕታችሁ ባዕታችሁን የቃል ኪዳኑን ቃል አድርጋችሁ በቤታችሁ ጸልዩ። በቤተ ክርስቲያን ሂዳችሁ ሰላም ዘኪ ሰላም ሰጊድ ቤተ ክርስቲያን አምሳለ ኢየሩሳሌም ብላችሁ የግላችሁን ጸሎት አድርጉ። መስዋዕታችሁን አትቀላቅሉ ያሉን አስታወስኩ። ስለዚህ በግሌ ጸሎት ቤተ ክርስቲያን ሂጅ እናቴ ቤተ ክርስቲያን እሳለማለሁ፣ ጸሎት አረጋለሁ። ግን አሁን ካሉት ካህናት ጋር ቡራኬንም መስዋዕትንም አልቀላቀልም። እግዚአብሔር ይመስገን በቤቴ መጣህ አጽናናህ፣ ለካ ከጎናችን አንተ ምናም ብዬ እንደገን ተነስቼ አመስግኜ እግዚአብሔርን ተነሳው። አምላከ እስራኤል የእስራኤል አምላክ የኢትዮጵያ አምላክ የአባቶቻችን አምላክ የሚያጽናናን አምላክ ስሙ ይክበር ይመስገን። እምዬ ድንግል ማርያም ከልጇ ከወዳጆቿ ጋር ከወዳጇ ከልጇ ጋር ለዘላለም እስከ ዘላለም ከቃል ኪዳኗ ጋር ታጽናን ታጽናናን። ኢትዮጵያ ዓለም ብርሃን ቤተሰቦች፣ ህዝበ ክርስቲያን ሁሉ ስለሰማችሁኝ እግዚአብሔር ይስጥልኝ፣ አመሰግናለሁ። ሰላም ሁኑልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ ሥላሴ ክብራቸው መገለጫና መመስገኛ ምድር አሜን። ኢትዮጵያ ርስተ ድንግል ማርያም አሜን። ኢትዮጵያ የዓለም ብርሃን አሜን። ኢትዮጵያ የዓለም ወገጅ አሜን። የአብርሃም የይስሐቅ የያዕቆብ የሙሴ የዳዊት የአሮን የጻድቃን የሰማዕታት የሐዋርያት የነቢያት አምላክ የአብርሃሙ ሥላሴ ይክበር ይመስገን አሜን። መብርሃን ወላዲተ አምላክ በሰማይ ንግሥት በምድር ንግሥት ነሽና ለዘላለም በፍጥረት አንደበት የምትመሰገኝ አንቺ ነሽና በሰማይም ንግሥት በምድርም ንግሥት ነሽና ለዘላለም እስከ ዘላለም ከዓለም አጽናፍ እስከ ዓለም አጽናፍ ስምሽ ይክበር ይመስገን አሜን። ቅዱሳን መላእክት፣ ሰማዕታት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ነቢያት እንደየክብራችሁ ስማችሁ ይክበር ይመስገን አሜን።
ኢትዮጵያ የዓለም ብርሃን ቤተሰቦቼ እንደምን ሰነበታችሁ? እንደምን አላችሁ? እግዚአብሔር ይመስገን። እነሆ እንደ እግዚአብሔር ቸርነት እንደ መብርሃን ቸርነት እነሆ ነግራችሁ ዘንድ ሁለት ህልሞችን ነግራችሁ ዘንድ ቅዱስ ፈቃድ ይሁን እግዚአብሔር። እነሆ ህልሜም እንደዚህ ነው። 2017 ቀን 15 ያየሁት ነግራችኋለሁ። ህልሙም እንደዚህ ነው። ትልቅዬ ተራራ ላይ ጫፍ ተራራ ላይ አለሁኝ። እጅግ ተራራው ከህሊና በላይ የሚዘገንን እጅግ የማይታሰብ ነውና ረቂቅ ነው። በቃ እጅግ የሚያስፈራ ነው። እጅግ ሩቅ ሩቅ ነው እና እዛ ተራራው ጫፍ ላይ ጣራ የሌለው ቤት አለ። ከቤቱ ጫፍ ቤት ውስጥ ላይ ሁኜ ወደ አራት ሰዎች አሉ እዛ ላይ እና ሰዎችን አላቃቸውም። ለማውረድ ወደ ታች እነሱ በገመድ መሀል ወገቤን ይዘው በገመድ ወደ ታች ይልኩኛል። እጅግ ትልቅ ነው፣ የሚያስፈራን ለማየት ይዘገንናል ተራራው ላይ እና ቤቱ ሳለ ቤቱ ግን ጣራ የለውም። ከጣራው ውስጥ ቤት ውስጥ ሆነው እነሱ በገመድ እኔን ወገ መሀል ወገቤን አስረው ወደ ታች ይልኩኛል። ከላኩኝ በኋላ ሁለት እህቶቼ የጽዋ ማበርተኛ እህቶቼ ሁለት እህቶች አሉ። መሬት ከወረድ በኋላ አገኛቸዋለሁ። እነሱ ቁጭ ብለዋል። ከዛ እነሱ ቁጭ ካሉበት ቦታ ብዙ ቤቶች የተዘጉ ቤቶች አሉ። ከዛ በሩ የተዘጋ ነው። መስኮቶች ገርበብ ገርበብ ያሉ ናቸው እና እነዛ መስኮቶች አንደኛው እህቴ ዘጋ ዘጋ አርጋቸው ትለኛለች እና እኔም ዘጋ ዘጋ አረጋቸዋለሁ፣ መስኮቶችን ዘጋጋቸዋለሁ። ከዘጋጋቸው በኋላ በዛ ቅጽበት ሁለት ትጓን ወንድሞቼ አሉ። እነዛ ትጓን ወንድሞቼ ትጓን መማክርቱ ወንድሞቼ በጽጓ ውስጥ ጽጓ ላይ እኛን የጽጓ ማህበርተኞች ወንድሞቻቸውን ይመክሩናል፣ ያስተምሩናል፣ ይገስጡናል፣ ያስተምሩናል። በቃ ብዙ ያደረጉልናል። እግዚአብሔር ይመስገን እና እንደዛ ሁሉ አንደኛው የትጓ መማክርት ቆሞ እነዛ ከታች ወደ አምስት እንደዚህ አይነት ሰዎች አሉ በተራ ቁጭ ብለው ህልም ይፈታላቸዋል ህልም ይፈታላቸዋል እና እኔም አለው ከዛ ውስጥ እና እሱ ህልም ቁሞ ልክ እንደዛ እንደሚያስተምረው ጽጓው ላይ እንደሚያስተምረው እንደሚገስጠው ሁሉ ቁሞ እነሱ ህልሙን ይፈታላቸዋል፣ ይነግሩታል፣ ህልሙን ይፈታላቸዋል። ከዛ እኔም ያን ወንድሜን ህልም አለኝ የኔም አለኝ ህልም እለዋለሁ። ቆይ አንተ ቆይ ይለኛል። እንደዛ ብሎ ከእንቅልፌ ዋና አለሁ። አንደኛው ህልሜ ይሄ ነው። 2017 በ16 ደግሞ ቀን 16 ደግሞ እጅግ ሰፊ ቤት ነው። ከቤት ውስጥ አረንጓዴ ቢጫ ቀይ አለ። ሙሉ ቤቱ እንደ ቀለም አረንጓዴ ቢጫ ቀይ አለ። ከዛ አረንጓዴ ቢጫ ቀይ ከታች እንደ ማህተም የተመታ የቃል ኪዳኑ ቃል አለ እና ሙሉ ህብረ ቀለም ነገር ሆኖ አረንጓዴ ቢጫ ቀይ ነው። ከአረንጓዴ ቢጫ ቀዩ ግን ኢትዮጵያ የስላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለም ገዥ የሚል ነው እና በማህተም የተመታ ነው። እጅግ የሚያምር ነው። ከህሊና በላይ ነው። በቃ እና ተደምሜ ተገርሜ ቤት ውስጥ ነው ያለሁት። አየዋለሁ። በቃ በማህተም የተመታ ነገር ነው። በቃ አብሮ የተመታ እንደ ማህተም የተመታ ነው እና ቤት ውስጥ እንደዛ እያየሁት እጅግ ገርሞኝ ተደነቄ። ቤቱ ሙሉ በሙሉ ነው። በዛ ላይ ያስደነቀኝ ነገር አንድ አይነት ነው። ከታች የተለጠፈ አይደለም፣ ወጥ ነው። በቃ እዛ አረንጓዴ ቢጫ ቀዩ ላይ ወጥ ነው፣ አንድ ነው። ከታች ሆኖ አንዱ ነው ማየውና እጅግ ተገርሜ እንደዛ እያየሁት ከቤት ውስጥ
ከእንቅልፌ እባናለሁ። ኢትዮጵያ ዓለም ብርሃን ቤተሰቦቼ፣ ወንድሞቼ፣ እህቶቼ ስለሰማችሁ በእግዚአብሔር ስም አመሰግናችኋለሁ። እግዚአብሔር ይስጥልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫ መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ አሜን። ይሁንልን፣ ይደረግልን። አሁንም ለሁለተኛ ጊዜ በዚያው በሐምሌ ወር የሚካኤል ቀን ነው። ታቦተ ሕጉም የሚከበረው የሚካኤል ነው የሚመስለኝና የሚካኤል ታቦት እየተከበረ ፈረሰኞች የፈረስ ጨዋታ እየተጫወቱ የዘንግ ጨዋታ የጥምቀት በዓል ጨዋታ እየተጫወቱ ይታየኛል እና ብዙ ፈረሶች አሉ። ከዛ ከብዙዎች ፈረሰኞች ከሚጫወቱት መካከል ግን አንዱ ፈረስ ከሁሉም ለየት ያለ ፈረስ ነው። እሱም ፈረስ የንጉሱ ፈረስ ነው እየተባለ በህዝቡ መነጋገሪያ ሆኗል። ፈረሱም ከለሩ እጅግ በጣም የሚያንጸባርቅ ወርቃማ ቢጫ ወርቅ እንደሚባለው አይነት በጣም ቢጫ ወርቅ የተብሎ የሚያይገልጠው ከምንም በላይ አንጸባራቂ የሆነ ከለር ያለው ፈረስ ነው እና የንጉሱ ፈረስ ነው፣ ንጉሱ ናቸው እየተባለ በህዝቡ ዘንድ መነጋገሪያ ሆኖ ይታየኛል። እኔም በተመስጦ ሁኜ ከሌሎቹ ፈረሶች ይልቅ እሱን ፈረስ አያለሁ። እያየን እያለ እየተነጋገርን እያለ የዛን ሰዓት ንጉሱ ፈረሱ ላይ ሆኖ የሚታዩት እንደ ገጠሩ አለባበስ የገበሬ አለባበስ ለብሰው ጋቢያቸውን እንደለበሱ ነበረ። ፈረሰኛውንም ጋር የሚጫወቱት የሚታዩኝና የእነሱ እየተጫወቱበት ባለ ሰዓት አስከባሪዎችም አሉ። የታቦተ ፈረሱን ህጉን የሚያስከብሩ ወታደሮች አሉ። እነዚያ ወታደሮች መካከል አንደኛው ዝናብ መጥቶ ይመስለናል እና የዝናቡ ሲመጣ የሆነ ክረምት ወቅት መስሎኝ ይመስለኛል እና ዝናብ መጣ መጣ በቃ በቃችሁ ታቦተ ህጉን እና አግባ ወደ ታቦተ ህጉ ተመለሱ ብሎ ጥሪ ሲያደርግ መጀመሪያ መሪ የነበረው ያ ቢጫ ፈረስ ነው። ከመጀመሪያውም ከሰልፉም የነበረው የሚመራ ያው ቢጫ ወርቃማ ፈረስ ነው። አዛ በኋላ እንደዛ እንድ ብሎ ያ ወታደር እንዳዘዘ ወደ ታቦተ ህጉ ማስገባት ሁሉም ፈረሰኞች ዙረው ወደ ታቦተ ህጉ እየሄነ እያለ ከእንቅልፍ የነቃው ማለት ነው። ምናልባት እንግዲህ መልእክት ካለው የሚል ነው። አባቶች፣ እናቶች፣ ወንድሞች እግዚአብሔር ይስጥልኝ። ለእግዚአብሔር